ተመልካቾቻችን ከረፍት መልሰናል እየተከታተላችሁ የምትገኙት ጂኤምኤም ቴሌቪዥን ንጻ መድረክ ዝግጅታችን ነው። ዛሬ ደግሞ እንደተለመደው የመጨረሻውን ዘመን እየመረመርን ከፓስተር መስፍን ጋር የመጀመሪያውን ግማሽ ቆይታ አድርገን ነበር። ወደ ሁለተኛው ሐሳብ ስመጣ የቤተ መቅደሱ ይሰራል የሚባል ሐሳብ አለ። እነዚህ ሁለቱ ነቢያት ደግሞ ቀደም እንዳልከው ከሰማይ የሚመጡ ናቸው ወይም ከምድር የሚነሱ እሱ ችግር የለውም፣ ግን እነሱ የሚነሱት ከቤተክርስቲያን ከተነጠቀች በኋላ ነው ብሎ ደግሞ የሚያምኑ አሉና፣ አሁን የኔ ጥያቄ ምንድነው? ቀደም እንደጠየቁ የቤተ መቅደስ ይሰራል ወይ? የሚሰራል ሲል ወይም ደግሞ እዚህ ጋር በሱባኤው እኩሌታ ላይ ቁርባኑና መስዋዕቱን ያስቀራል ብሎ ሲናገር መስዋዕቱን ያስቀራል የሚለው ቤተ መቅደስ ካሁን በኋላ እግዚአብሔር ከቤተ መቅደስ ጋር ጉዳይ አለው ወይ? አላበቃም ወይ? ክርስቶስ ከሞተ በኋላ እኮ የቤተ መቅደስ ጉዳይ አብቅቷል፣ የእስራኤል ጉዳይ አብቅቷል። እስራኤል የለም፣ አህዛብ የለም፣ አሁን ሁላችንም በክርስቶስ አንድ ሆነናል። ስለዚህ ስለ እስራኤል ወይም ስለ መቅደስ ሲናገር ስለ ክርስቲያኖች ነው እንጂ ስለሚሰራ መቅደስ አይደለም ብለው የሚናገሩ አሉና ይህ እንዲታይዋል። ምንድን ነው አንዳንዶቹ ሊትራሊ የሚተረጎሙ ናቸው፣ አንዳንዶቹ በቀጥታ ወይም ቃል በቃል አተረጓጎም የሚጠይቁ ናቸው። አንዳንዶቹ መንፈሳዊ ትርጓሜ የሚጠይቁ ናቸው። ይሄኛው ጉዳይ እነዚህ ሰዎች የሚመጡ እና የሚያገለግሉ ከሆነ በመሰረቱ እስራኤላውያን እኮ የተዘጋጁበት ነው። ኢንስቲትዩሽንስ ኦፍ ዘ ቴምፕል የሚባለው እንደውም አንዳንዶችን አስቀየሟል። በምንድን ያስቀየመው? ብዙ ሚሊዮን ዶላር የሚጠይቀው ነው። አልባሳቱ፣ ታቦቱ፣ ንዋየ ቅድሳቱ ምናምኑ፣ ራሱ ቢልዲንጉ ራሱ ከፍተኛ ወጪ ነው እና ከነሱ መካከል ራሱ ለምን ይወጣል የሚል ስርዓተ ቅዳሴውን። ምክንያቱም ጌታ ኢየሱስ ክርስቶስ የመጀመሪያውን የኢየሱስ ክርስቶስ አመጣጥ እኛም አሁን ቤተ ክርስቲያን የአዲስ ኪዳኗ ቤተ ክርስቲያን የምትጠብቀውን የኢየሱስን አመጣጥም ስለማይጠብቁ ያን ጉዳይ የሚሰራው ከነሱ የተነሳ ነው። እግዚአብሔር ይገለጥበታል አይገለጥበትም፣ ያ ጉዳይ እዚህ ላይ አልተጠቀሰም። ልክ ነው። አሁን አንዱም ነገር አለ፣ ዲስፐንሴሽናልና ሪፕሌስመንት ቲዮሪም እዚህ ጋር አብሮ ብቅ የሚልበት ነገር አለ እና በተለይ የሪፕሌስመንት ቲዮሪ ሪፕሌስመንት የቤተ ክርስቲያን ድርሻና የእስራኤል ደግሞ ኪዳን ሁለቱን ለያይቶ ማጥናት ያስፈልጋል። ሰው በሪፕሌስመንት ቲዮሪ ላይ የተያዘ ከሆነ አሁን ይህንን ነገር አውዱን ሳይሆን ሮሜ ምዕራፍ 11 12 ምናምን ያለ ነገር ነው የሚነሳ። ያም ቢሆን የእግዚአብሔር ሀሳብ አይደለም፣ እንኳን የእግዚአብሔር የጳውሎስም ኢንቴንሽን አይደለም። አዎ፣ ምናልባት ለተመልካቾቻችን ግልጽ እንዲሆን እስራኤል በቤተ ክርስቲያን ተተክታለች። እስራኤል ብሎ የተነገረው ነገር ቤተ ክርስቲያን ማለት ነው የሚለው ይሄ ሪፕሌስመንት የሚባለው ማለት ነው። ስለዚህ እስራኤል ብላችሁ ስታነቡ ቤተ ክርስቲያን እያላችሁ ተረዱ የሚለው ነው። ተረዱ እና እንደዛ ኢንቴንሽን ደግሞ ስፍረ ዘመናዊ ነገሩ የተነገረው ለዘመናት ሁሉ ነው። አዲስ አይነት አሰራር እግዚአብሔር ያመጣል ብሎ የሚያምኑም አሉ። አዎ ነው። በየዘመኑ እንደ የአውዱ እግዚአብሔር የራሱን ፈቃድ ያደርጋል እና ስለዚህ በዛ የትኛው ነው የምትቀበሉ? ይቅር እሱን ከዚህ ጋር ስለሚያያዝ አሁን ለምሳሌ ቅድም አንስተንኛል ቤተ መቅደሱ ይሰራል፣ በተቀደሰው ስፍራ እርኩሰት ይቆማል የሚባለው ይሄ የተቀደሰው ቤተ መቅደሱ ስለሆነ መቅደሱ ላይ ድካም ቅድም እንዳልከው አሳ ማታረድ እንደ ሌላ ጥያቄ እንዳል ካስሽ ሌላ ጥያቄ ስለሚወልድ ይሄ አይ ከዚህ ጋር ይያያዛል። አሁን ለምሳሌ ቤተ መቅደሱ መሰራቱና ያ እዛ ላይ የሚደረገው ስርዓት እኔ ዲስፐንሴሽናል ነው ባጭሩ ምን እኔ ሪፕሌስመንት ቲዮሪን ቤተ ክርስቲያን እስራኤልን ተክታለች የሚለውን አልቀበልም። ስለዚህ አሁን ብሉይ እንደገና ተመልሶ ይመጣል ብለህ ታምናለህ? አይደለም፣ አይመጣም። ስለሚመጣ እኮ አይደለም ከልባቸው ድንዳኔና ከድንዛዜያቸው የተነሳ የመጀመሪያውን የኢየሱስ ክርስቶስ አሁን እነዚህ አክራሪ አይሁዶች የሚባሉት ማለት ነው ጁዳይዘርስ፣ እነሱ የመጀመሪያውን የኢየሱስ ክርስቶስ መምጣት አልተቀበሉም። የሁለተኛውን አመጣጥ አሁን ቤተ ክርስቲያን የአዲስ ኪዳኗ ቤተ ክርስቲያን ወይም ሙሽሪት የክርስቶስ ጮኛ የሆኑ ምእመናን የሚጠብቁትን አጠባበቅና አረዳድ ያንን የሚቀበሉ አይደሉም። የአዲስ ኪዳንን መልእክት አይቀበሉም። ፎር ዛት ማተር እነሱ የራሳቸው ካኖን አላቸው እና ስለዚህ አዲስ ኪዳን አይመጣም፣ ብሉይ ኪዳን ተመልሶ አይመጣም። እነሱ ግን ይጠብቃሉ እኮ። ስለዚህ አሁን ምንድን ነው ያ ቤተ መቅደስ የሚሰራ ከሆነ
اندگنا ونا سوستنیا وی مراتنیا وی سرال بلک متامن کهانه آونی آبی تمکدس اندوم بگذابر فیتر کوسدن بگذابر که میگل تا بتهای دل عدل لام مخصوصی بتهکدس و سفره ارکوسات کاموست تایو میلوگار ایگنانیم لام لوق آون بگذابر ایدل لام میمیته کامو بات نون اچینگا نگنای تا بتهکدس و سفره ارکوس نگر کاموست تایم با ویاست ول لارن ما توسط مرافعات زیگارمو بسو با کلی تاولای مسوات ناکروبان نسکرال میلود دانیلای اینتر سلزی ایه مسوات ناکروبان زا بته مقدس لای میکار بکنه کدمونو میارکسان مگزیابی ریمیت کم بترلم کنیاتم مگزیابی راکومو عدیسو بته مقدس سوند تاچین ناو تابو تاچین کرستوسن سلزی ای کزیگار راسو میگاچ سلون اندی تارگن ناو نه ریپلیسمنت نه دیسپنسیشنال کسوعار اگرایم کاسش کسوع یسرائیل نگر بیچون لسرائیلی تنگر رو تم بی توچ آن دیسپنسیشنال نام قبل ریپلیسمنتن یه بیت کریستیان اسرائیل انتکتاله چه میلون علی قبل مسل یه نیامه تایر دلم یه اسرائیل گودای لب چاونو تریت میدرک یا ادیسکیدان آمانیوچ دکمو بدین نت نبتری گودای لب چانو کزینیاو آودوچی یه نیاما زینیاو ل یه نیاو بیت مقدس لایکو اگزیر آن لب تیال کوی دلم یه نسو فکر نو یه نسو کدین زازیت نسه النسو يمسروت النائم يا درجود كده نزازي متنسى يا مجمعون يسوع كرسوس عمتا تلتك بلوم يتصفون من فسالتك بلوم يبقى أهلهم سام بركة بلسين قالتك بلوم يتصعدوا تلتك بلوم ليلا ونجره له على درجوم جنا يمت علنا ميلوت إيه كده النسو عن صار يمي يا درجودنو جن هونهم كده نزازي شوي تنسى حسيتني ياون مسي يكبلوتنا حالا دمو ديفورس يا درجالو وده تبي جبالو يتعللو يا راسوني شالا أودنو لسرائیل تنگرو به ارمیاسیون به هزکیالیون به منامن لسرائیل لبچای تنگرو تنبی تو چالو لاملاو عالم دموی تنگروالو اندی لگبز لنان وی کوی تنگره یه بچات مرد تنبی تعلّه لبابیلونم کوی تنگره آلّه اندی لسوریای تنگره لبچال سوریا بچای تنگره تنبی تعلّه اینجا گناهم مچاره حوزه من لای سلالدن آهن من تبکون لکریستیانوچ لعالم کریستیانوچ می تاکمون نگر من نگاره لبنا سلزی لسرائیل متبکاو خاله تبک اینجا نه ملکت اینجا گن اندک زیابر سو زیگا کتاس آفون اندک ملکت من دنو ایو لک اینی متفتصمه اسرائیل نج اینی متفتصمه اندک ملکت دمو لینیا اندک ملکتی هونال ک اگزیابرن کمام ملکت نه ک اگزیابر مقلت گارگن ایه سوستنیا بیت مقدس گنونگن نتیلو حدیث کی دانم بیت کریستیان چه آمنی دالو گنونگن نتیلو ایه مچارش او زمان لای اگزیابر لبیچاو کسرایل گار دیلیا درگار لکن دبلو کی دانایت کن نسوگا کال کی دانمی گواب بات لنسو لبیچاچ چو اونگیر میساب کبات بیت کریستیان بری لچپات سباق کیاس نستو می لنسو میساب کبات گزیاد لبلو می نگروالو که انت فیت کر رو سوچ نزیبلو تنگروال هندی تاوال دتان دای دای ایه نیاون آون نگر نگر سیانه سهونه کاسیه سباق گپا آهن اندکه نه اینجا و سعی کرد اینجا و نگرامه داو. اینی مگواد چگری لب بیم. گپ بین که زیگاری تازه سر. آکه یه مگواد چگری لب بیم. یسرائیل نگر لب چاتریت می درگو لسرائیلی تصدو کسرائیل گار بچه آگن اینتر یه من نه چو تنبی تو چالو. زیرایلی. رایم لای اسکیلم لای. اسکیلن تو نه رایل لای لسیان ساختونش. لی نگرنو. آهن من دنو. سلزی یان دانو نگر با آودنو من نهو. باعودنام من ناو نه آهن این بیت مقدس گودای بن قاچو ترنو من دنو ایه بیت مقدس اگزیابری گلته بتهالای درلم این سوگن این نگری ادرگالو یه راست چون کانات شمالو اگزیابی رزاست ایلم منفس کدوس رزاست ایلم خانم گن این بعد رگو به اکولی تاو دگم آهن یه تعلقو مکرای ویم یه یسوع کریسوس داغم مقلت نهیت ویم که بهت کریستیان نت کت بفیت یمیونو ملک توش تبلویت استوالو به یسوع کریسوس تمرتم بب آوروسم آن دو ملکت یه نو لبهت کریستیان مزجع جنا دمان کی آمادتنو دمان کی سوستن یا بهت مقدس نه به اسرائیل که وابیالو فهم منان سلزی ایه بهت مقدسی سرال آوی سرال يمسر رؤية نو كدم دالكوت بمجمع روبارتن دالكوت بهوله تو مسجدوش مكاكل بس الدسمة تو منام بتسر رؤنا عم يالله سبات ما تو منام منو عندش هم اسمه تو عم تونو عم يالله عم بيتم بس في سر رؤية ميلون كيت نعم تاهو نمسل مسجدو كم رافس راند يسر رؤية يسر رؤية بيتم مقدس باللبت إيه النزية تتكسوت نجاروش عينو روم عهون كو عهون بیت مقدس بلال لبته این نگر اندیت نویمی سفر او
ይሰራል የሚለው ሲኒዮ በትር የሚመስል መለኪያ ለኔ ተሰጠኝ እንዲም ተባለልኝ በራይ ነው የሚያዩ ተነስተ የእግዚአብሔርን መቅደስና መሰዊያውን በዚያ የሚሰግዱትን ለካ አዎ በመቅደስም ውጭ ያለው እድሞ ታዳሚው ማለት ነው ወገኖቼ ለአሕዛብ ተሰጥቷል ايه بكتتا يميا سايو لا احزاب يميلو اهون احزابنا ايهود يلم لا احزاب يميلو مسجدوچو نو بكتتا ايه ميگنايو كمسجدوچو غار نو ايه انگدي اسپريتوال انترپريتيشن مقدسو يسرال يميل نغير يلم لنغير كونو بللبت مقدسو لك ايلوم تسرتوال اوريدي اكوام اهون سلا اديس كيدانا ياورانا الله سامشرشا زمن ين تناغاغرنا الله اهون اغزابير مقدس بلو ميلو منون نو አሁን ጌታችን ኢየሱስ ክርስቶስ መቅደስ ብሎ የሚለው ቤተ መቅደስ ብሎ የሚለው ይሄ ፊዚካሊ ሆነው ነገር ነው ወይስ ቤተ ክርስቲያን ነው? ሁለቱ ይላያሉ። አሁን እኮ ከእስራኤል ድንዛዜ አውድ አንጻር እኮ ነው። አው ግን ከዚህ አንጻር አሁን ለምሳሌ እንደገና እናንብበው። በትር የሚመስል መለኪያ ተሰጠኝ ለኔ ተሰጠኝ እንዴ ተባለልኝ ተነስተ የእግዚአብሔር መቅደስና መሰዊያውንም በዚያ የሚሰግዱትንም ለካ ሲል አሁን ስለ መጨረሻው ዘመን ላይ ስላለ ነገር ነው የሚናገራው። እስቲ አንተ አሁን ሁሉ ጊዜ ትጠይቃለህ አንድ ነገር ልጠይቅህ እዚህ ጋር አህዛብ ማን ነው አህዛብ ማምኑት ማለት ነው ምን ማለት ነው የት ጋር ያለ ማን የትም ቦታ ይሄ መቅደስ የት ነው ያለ ብለህ ትገምታለህ አንተ ያንተ ልረዳ ውይታችሁ ስላላየሁት አይ ገባኛ እሱን ሳይሆን በዚህ አውድ አንጻር አሁን ስለመጨረሻው ዘመን እየተናገረ ስለሆነ እኔ ወደ ኋላ ተመለሰሉ ስለ እግዚአብሔር ግድ የለም መቅደሱ ማን ነው ነው ያንተ አው ማን ነው እሱ ነው ጥያቄ ያንተ መቅደስ ማን ነው እኔማ ያው ሰው እግዚአብሔር ቃል የሚናገረው የኛ ነን የእግዚአብሔር መቅደስ አይደለም ስለሱ ቢያወራ ስለሱ ቢያወራ አህዛብ አይልም ይሄ ስለ ፊዚካል ቴምፕል ነው የሚያወራው አሁን እዚህ ጋር ማውንት ኦፍ ዘ ቴምፕል የሚባል አለ የመቅደሱ ተራራ አው ኢት ኢስ ቶኪንግ አባውት ዘ ቴምፕል ማውንት እየተናገረ ያለ አንተ ያልከው እስማማበታለሁ አንተ ያልከው ግን እውነት ቢሆን ገብቷል እኛ እኮ የእግዚአብሔር ቤተ መቅደስ ነን ስለ መንፈሳዊውና ስለ አዲስ ኪዳን ቤተ መቅደስ ቢናገር አህዛብ አይልም ነበር ይሄ ግን የሚናገረው ስለ ፊዚካል ነው አሁንም ምን ሄደው የት ጋ ነው ዳንኤል ምዕራፍ 9 ጋ ነው ዳንኤል ምዕራፍ 9 ስለሚናገረው ስለመጨረሻው ሱባኤ ነው ስለኛ ዘመን ነው ያ የመጨረሻ ሱባኤ ደግሞ የኛ ዘመን ነው በፊት ይሆን አይደለም ወደፊት የሚሆን ነው ስለዚህ ሁለቱን ስናስታርቅ ፊዚካል ሆነ በአካል የሚታይ ተጨባጭ ሆነ ቁሳዊ ሆነ መቅደስ እንዳለ እናያለን እንጂ መንፈሳዊ ቤተ መቅደስ ከሆነ ለአህዛብ ተውላቸው የሚል ነገር የለም ሲጀመር አህዛብም የሚለው የለም በሱ አውድ ሎክ በዮሐንስ አውድ እግዚአብሔር ኢንስፓየርድ ያደረጋቸው የተቀበሉትን መገለጥ እንዲጽፉ ያነሳሳቸው የመረራቸው እና ያደረጋቸው በነሱ አውድ ነው በነሱ ቋንቋ ነው በነሱ ቋንቋ ነው ስለዚህ ይሄ ነገር ምን አይነት መንፈሳዊ ትርጓሜ ይኖረዋል ለመስፍን ያለው ትርጓሜ አህዛብ የሚለው ከመቅደሱ አካባቢ አሁን ያሉትን ሰዎች ከመቅደሱ መቅደሱ ወይ የአሁኑ የሁለተኛው ሞስክ ላይ ነው የሚሰራው ካልሆነ በሁለቱ መካከል ነው የሚሰራው ይያለው በመጀመሪያው ፓርት ውይታችን ስለዚህ ሪፕረዘንት የሚያደርገው ያንን ነው መቅደስ በለለበት መቅደስ ለካ አይለው ሰማያዊ መቅደስ ከሆነ ሰማይ ላይ ደግሞ አህዛብ የምትለው ኃጢያተኛ የምትለው የለም ያ ኃጢያተኛ ቦታ ሌላ ነው አው አሁን እኮ አንተም የምትለኝ ጋር አሁን እርሶስ የሚጋጭ ነገር አለ አንደኛ መቅደስ ካልን እግዚአብሔር የሚፈልገው የሚጠቀምበት መቅደስ መሆን አለበት አይደለም እንዴ? እግዚአብሔር ቫልዩ የሚያደርገው መሆን አለበት። አሁን አንተ ምትለኝ መቅደስ ደግሞ ገና የሚሰራና የእግዚአብሔርን ሐሳብ ይሄንን የክርስቲናን የክርስቶስን መስዋዕትነት የሚክድ መቅደስ ነው የሚሰራ። ስለዚህ እዚህ ጋር ግን ሲናገር ምን ይላል ቁጥር 1 ላይ ቁጥር 2 ላይ ማነው ቁጥር 1 ላይ ነው ተነስተ የእግዚአብሔርን መቅደስና መሰዊያውን ለካ ይላል። ይሄ እንዴት ነው ይሄ የሚሰራው ለክህደት የሚሰራው መቅደስ የእግዚአብሔር መቅደስ እንዴት ሊሆን ይችላል? እነሱ ናቸው እኮ ሉክ ኖ እነሱን ተዋቸው አሁን እነሱ አሁን ለክህደት ያን መቅደስ ይሰራሉ። የእግዚአብሔር ቃል ግን ሲናገር እዚህ ጋር የሚናገረው በግልጽ ተናግሯል ተነስተ የእግዚአብሔርን መቅደስና መሰዊያውን በዚያም የሚሰግዱትን ለካ ነው የሚለው። የእግዚአብሔርን መቅደስ ብሎታል አሁን የሚናገረው እኮ ክርስቶስ ነው።
ክርስቶስ ደግሞ የራሱ ያለውን ነገር የኔ ብሎ አይደለም አይናገርም ስለዚህ አሁን ይሄ መቅደስ የሚለው ነገር እንዴት አድርገን ምድራዊ ከሆነ መቅደስ ጋር ሰውን ለማሳት ከሚሰራ መቅደስ ጋር አድርገን እንዴት እናገናኘዋለን እነዚህ ሰዎች መጥተው የሚመሰክሩት እና የሚሰብኩት ሎክ ኢየሩሳሌም ላይ ነው ኢየሩሳሌም ላይ ነው እና ኢየሩሳሌም ላይ ነው ንሳ ማቅ ለብሰው ሁለቱ ምስክሮች የሚመሰክሩት ኢየሩሳሌም ላይ ነው የሚመሰክሩት ስደቱም የሚገደሉትም ኢየሩሳሌም ላይ ነው እስራኤል ምድር ላይ ነው ስለዚህ ይሄ ቤተ መቅደስ ያለ የት ላይ ነው በሰማይ ላይ አይደለም ግን ስራቸው ኢየሩሳሌም ላይ ሆነው ስራቸውን ይስሩ እንጂ ለዓለም ህዝብ ነው የሚሰሩት አብሶሉትሊ በዓለም ላይ ሁሉ ያለ ሰው ነው የሚከታተላቸው እኔ በመሰረቱ አዎ ከዛም በኋላ እኮ ሰው የተደሰተው ዓለም ላይ ያለው አህዛብ ሁሉ የተደሰተው ለምን እንደሆነ ስላስጨነቋቸው ነው ከተኝ እግዚአብሔር ነገር ይዘው መጣው በዛ ጨለማ ዘመን ብርሃን ስለሆኑ አስጨነቋቸው ሲሞቱ ደግሞ እርስ በርሳቸው ስጦታ ተሰጣጡ ዓለም ሁሉ ያያቸው ደግሞ መጨረሻ ላይ ከሞት ተነስተው እንትናሉ ይላል ዋናው ጥያቄ አሁን ምንድነው ይሄ መቅደስ የተቀደሰ መቅደስ ሊባል አይችልም የእግዚአብሔር መቅደስ ሊባል አይችልም ሚሰራ ከሆነ እናውን ይሰራል ስለዚህ ይሄ ነገር በርግጥ ስለሚሰራው መቅደስ የሚናገር ከሆነ የእግዚአብሔር መቅደስ ብሎ ጠርቶታል እግዚአብሔር ዘው ስለሚመለክ ይችላል ማለት ነው ወይም እግዚአብሔር ቫልዩ ሰጥቶታል ማለት ነው ግን አሁን እኔ ከዚህ ጋር ከምንናነበውና ከአንተ ከምትለው ጋር አንድ ላይ አልሄደልኝም የሚለውን ነው ትንሽ እሱ ላይ እንትን ብለን ወደሚቀጥለው ነው አንተ ሰይጣን የሚመለክበት በእነሱ ድንዛዜና በእነሱ ፈቃድ ምክንያት የሚገነባ ቤተ መቅደስ ቀድሞውን የረከሰ ነው የሚገነባ ቤተ መቅደስ የእግዚአብሔር ቤተ መቅደስ ሊባል አይችልም ሊባል አይገባም ሊባል አይችልም አዎ እኔ በዚህ እስማማለሁ ከነሱ አሁን ደጋገምኩት መደጋገም እንዳያሰለች ይፈራለሁኝ ከነሱ ድንዛዜ አንጻር ከነሱ አለመዘጋጀት አለመንቃት አለመዳን አንጻር የሚከናወን ጉዳይ ነው የሚያደርጉት በእግዚአብሔር ስም ነው የሚያደርጉት እነሱዎች አሁንም እኮ ለእግዚአብሔር ቀናኢነን ብለው ነው ለእግዚአብሔርም የመጀመሪያ ነን አሁን እኔ እንዳውም ተመጣለ ብዬ የነበረው ወደ ቴላቪቭ ምናልባት በአለማችን ሶስተኛዋ የጌ ከተማ ናት በከተማ ደረጃ ሌብል የተደረገች ማለት ግብረ ሰዶማዊነት አዎ በሰዶማዊነት ከአንድ እስከ አስር እና አንዳንዶች ሶስተኛ እንግዲህ ቅድስቲቱ ከተማ ማለት ነው ቅድስቲቱ ከተማ አሁን ቅድስት የሚለው ነገር ላይ እንንተው ግድ የለም አሁን የሚባለው እኮ ነው አዎ ስለዚህ ብዙ ነገር ነው የሚለው ያ ኢየሱስ ክርስቶስ እኮ ብላቸዋል እናንተ የአብርሃም ልጆች አይደላችሁም የአብርሃም ልጆች በእምነት ብትሆኑ ገዳያት ሆኑ ብሏል እና ስለዚህ ብዙ ነገር እኮ ነው ስለራሳቸው የሚናገሩት እነዚህ ሰዎች አሁንም ነን ብለው ነው የሚናገሩት የሚሰሩት ደግሞ አሁንም ብዙ ነገር ያዘጋጁ መሆኑን ዓለም ያውቃል ካህንም እየቀቡና ያዘጋጁ ነው ዴዲኬት ያደረጉ እየለዩ አዎ የሚታረደውንም ምናምንም እና አሁን እኮ ቦታው ያ ቦታ ነው ኢየሱስ ክርስቶስ የሚመጣው መሲህ የሚመጣው እዛ ቦታ ላይ ነው መስራት ያለብን እዛ ቦታ ላይ ስላሉ እንጂ እኮ ሌላ ቦታ ላይ መስራት ይችሉ ነበር ከአመታት በፊት እስራኤል አገር ከሆነ ጀምሮ ከ1948 ጀምሮ ሶስተኛው ቤተ መቅደስ ይሰሩ ነበር ነገር ግን የሙስሊሙን ዓለም የሚያንቀሳቅስ ነገር ስለሆነ ያ ጦርነት ተፈርቶ ነው ያ ጦርነት ደግሞ ሊቀርም ላይቀርም ይችላል እነሱም ፍልስጤሞች አጋር ሲያስነሱ እስራኤልም የሚነሳላት አጋር ስለሚኖር የብዙ አገራት ውጊያ እልቂትና ፍጅት ለአንዳንዶች ምናልባትም እንደ ጄኖሳይድ ሊሆን ይችላል የሶስተኛ ዓለም ጦርነት መነሳ ሊሆን ይችላል እና ስለ ርኩሰታቸው ነው መናገር የፈለኩት ቅዱስ ነን ይበሉ እንጂ ፕራክቲካሊ ዛያረርኩስ ምክንያቱም ቴላቪቭ የግብረ ሰዶማውያን እና የርኩሰት መናሃሪያ ነች እና እንደ ልብ አትስከር ምናምን የተባለውንም እኮ ለቀው ስካሩ ምኑ ሁሉ እንደ ልብ ያለበት ነው ነገር ግን አሁንም የእግዚአብሔር ህዝቦች ነን ነው የሚሉት እና እነሱ የሚሉት ይሄኛው አውድ የነዚህ ሰዎች ስብከት ሰባተኛው መለከት እነዚህ ሁሉ ተያይዘው ነው የሚነሱት ለዚህ እኔ እንደዚህ ነው የማየው ተስፍሽ ስለዚህ አሁን ቤተ መቅደሱ ተሰራ እሱ እኛን አይመለከተንም ግን ይሰራል የሚልም ደግሞ አዲስ ኪዳን ላይ አልተጻፈም ግን በአዲስ ኪዳን ነው አልተጻፈም ያው ይሰራል የሚል ማለት ነው
بيت مقدس تسرتو مكياتو ماو من دنو كولتو لي نيوتو شكارنو ياستايا يوتاو نانتا لمسالي قلت عرقال نزي ولت نبيات من نسوت بيت كريستيان كمان تقوى بفيتنو بالحال او جن عند اقوامي من دنو عند اقوامي بني امنت بمصاف ميا سفركوت ሁለት ሰዎች እንዳልሆኑ ነው በሳተላይት የነሱ ስብከት ሰው እንደሚሰብከው ባቅም ሰዓቱ የሰማዕትነት ስለሆነ ከማቴዎስ 24 አንጻር ሳየው ሁለት ሰዎች ብቻ እንደሚሰውና እንደሚሰብኩ አይደለም እማም ነው ለክርስቶስ ኢየሱስ ታማኝ የሆኑ ቅሬታዎች የሚሰውበት አሁን ሁለት የሚለው ፊግራቲቭ ነው ወይም ምስልም በመስል አሁን ወደ ሁለቱ ስንመጣ ኢየሩሳሌም ላይ ብቻ አይደለም ስብከቱ ብዬ ነው ማምነው ስደቱ መከራው በቅሬታዎች በእውነተኛ ቅሬታዎች ላይ ሁሉ ነው የሚሆነው ብዬ ነው ማስቀምጠው መረዳት እኮ ነው ገባኝ አሁን ግልጽ አድርጎ ግን ያስቀምጠው አዎ ማለት በሌላ ጊዜ ተናግሬዋለሁ አንድ ቀን መስፍንም ሁለት ብቻ ናቸው ብሎ ነበር እንዳይባል ነው የሚያሳመነኝ እስኪመጣ ድረስ በመጻፍም አሁን ሁለተኛትም ነው መጻፉንም ብታስተዋውቅልኝ ጥሩ ነው ሁለተኛትም ከ15 ቀን በኋላ ይደርሳል የዮሐንስ ራይም የዳንኤልም እና እብን ልከልሰው ብዬ መከለሳል ቻልኩ ማሰብ ማሰላሰል አድርጌ ይቅርታም ጠይቄ የሆነ ነገር ልቀንስና ልጨምር ነበር ስቲል ያለኝ እምነት ሁለቱ ሰዎች ብቻ አይደሉም ሰማዓት የሚሆኑ እና ይሄ ፊግራቲቭ ኦር ሲምቦሊካል እና የውክልና ቁጥር የውክልና ምስል ሊሆን ይችላል እንጂ ቻይናም ላይ ስደት አለ ኢትዮጵያም ስደት አለ ሶማሊያም ስደት አለ አፋር ላይም ስደት አለ ደብረ ማርቆስም ስደት አለ እና ስደቱ ብዙ ቦታ ነው የሚል እንደሆነ እምነቴ እንዲታወቅ ፈልጋለሁ ጥሩ ነው አይ ማመን ትችላለህ ግን ማመንህም በማስረጃ ማስደገፍ ያስፈልጋልም እዚህ ጋር ሲናገር የሚናገረው ምንድነው ሁለት መሆናቸው በግልጽ ይናገራል ሁለተኛ ደግሞ ሁለቱ ደግሞ ስለሚሰጣቸውም ስልጣን በግልጽ ይናገራል ምክንያቱም ሁለቱ እነዚህ ሁለቱ በመድር ጌታ ፊልም ሁለቱ ወራሮች ሁለቱ መቅረዞች ናቸው ማንንም ሊጎዳቸው ቢወድ እሳት ካፋቸው ይወጣል ጥላቶቻቸውንም ይበላል ማንንም ሊጎዳቸው ቢወድ እንዲው ሊገደል ይገባዋል እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው ውሃዎቹን ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ መቅሰፍቱን ሁሉ በምድር ሊመቱ ስልጣን አላቸው ምስክርነታቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይወጋቸዋል ያሸንፋቸዋል ይገላቸዋል በድናቸውም በታላቂቱ ከተማ በአደባባይ ይተኛል እርሷ መንፈሳዊ ምሳሌ ሰዶምና ግብጽ የተባለችው የጌታችን የተሰቀለባት ከተማ ናት ይላል የት እንደሚሞቱ ሁሉ ይናገራልና የሚሞቱበት ቦታ ቀደምም ተናግራል ኢየሩሳሌም ላይ እንደሚሞት ለምሳሌ እዚህ ላይ አሁን ግብጽ ሊትራሊ ግብጽ ማለት አይደለም ኖ ኖ በመንፈሳዊ ምሳሌ ይላል ቁርአን ያ እና መንፈሳዊ ምሳሌ ብሎ ያቺን ያ የኔ እምነት ምንድነው እነዚህ ሁለት ሰዎችና 144 ሺዎቹ ሊትራል እንደሆኑ አላምንም እኔ ወደ 144 ሺዎች አይደለም እነሱን በአጠቃላይ ግንዛቤ ማለት ነው በአጠቃላይ ግንዛቤ 144 ሺዎችን 144 ሺ አንዱ ለ3 4 የተባለ 144 ሺ እንደሆኑ አላምንም እነዚህ ሁለቱ እንደሱ እንደሆነ አላምንም እነዚህ ላይ አሁን ይወጣና ያሸንፋቸዋል ማሸነፍ ነው ወይስ የእግዚአብሔር ፍቃድ ሆኖ ነው የሚሰውት? እኮ ፍቃድማ የእግዚአብሔር ፍቃድ እንደሆነ ይነገራል። እሱንም ትሪትማ አንዳንዶቹን መጽሐፍ ቅዱሳዊ አባባሎች ከእግዚአብሔር ማንነትና ምንነት አንጻር አይተን መረዳት አለብን። ስለሚያሸንፋቸው አይደለም እንዴት አሸንፋቸው የሚል ጥያቄ። እግዚአብሔር ስለወደደና ስለፈቀደ ሰማዓት እንዲሆኑ ስለፈቀደ እንጂ አሸንፋቸው አይደለም። ምክንያቱም ከዛም በፊት ማሸነፍ ይችል ነበር እግዚአብሔር ስላልፈቀደ የእግዚአብሔር ፕሮቴክሽን ስላለ ነው እሱ አሁን ጥያቄ ያስነሳ እያ ኖ ኖ የብዙዎች ጥያቄ ስለሆነ ነው ለምን ይሄንን ተናግሮ ማለፍ ስለሚያስፈልግ እንዴት አሸነፋቸው የሚሉ አሉ ነው ይናገራል እኮ እዚህ ጋር ግልጽ ተጽፎ ነው ምስክርነታቸውን ከፈጸሙ በኋላ ይላል ስራቸውን ከፈጸሙ በኋላ ምንም ይገላቸው መገደላቸውም ደግሞ ለመልካም ነው መጨረሻ ደግሞ ዓለም ይያየ ደግሞ ወደ ሰማይ ይወጣል ታነሱ ግን አሸነፋቸው አይደለም ነው እግዚአብሔር ወዶና ፈቅዶ ሰማዓት እንዲሆኑ ስለወደደና ስለፈቀደ እንጂ እሱ አሸናፊ ስለሆነ አይደለም። አዎ ግን እዚህ ላይ የሚናገረው ነው ምስክርነታቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይወጋቸዋል ያሸንፋቸውም ማለት። መሸነፍ ማለት ይሄ እንደ ሊትራል እንደ ሰው ተደባድቦ እንደሚሸነፈው አይደለም። እንዲገደሉ እግዚአብሔር ብዙዎች እኮ ይሞታሉ በዚህ ጊዜ አይደል? ጀዚራና ሲኤንኤን ሃርድ ቶክ ነው ያረከው በቃ ተሰሽ። እና ምንድነው ይሄ ኢየሩሳሌም የተባለው በግልጽ ተናገረ አንተ እንዳልከው ምሳሌ ከሆነና በየቦታው የሚነሱ ከሆነ ይሄ ሁሉ ስልጣን በየቦታ ዓለምን ዶሚኔት ማድረግ እንችላለን ማለት ነው። ምክንያቱም እያንዳንዱ ነብይ የሚነሳ እንዳልከው በየአገሩ የሚነሳ የሃይነ ስልጣን ተሰጥቶት ቢሆን
ቀረታዎች እግዚአብሔር ያስነሳቸው በዛ ሰዓት ሚዲያም የማይው ሰዎች አሉ። አሁን ምንድነው ያንን ለምን አልክብባል? ሚዲያ በነዛ ቀናቶች ሚዲያ የማይው ሰዎች አሉ። ዛሬም እኮ በጣም አስደናቂ ሚዲያዎች አሉ። ግን ይሄኛው በጣም አስደናቂና ቀልብ ሳቢ ትኩረት ሳቢ ሊሆን ይችላል። ከዚህ በላይ ይኖራል ብዬ አልገምትም። ይሄም ሆኖ ግን የማይው ሰዎች አሉ። ስለዚህ ለማይውትስ ያ ምስክርነት ያ የነሳ ጥሪ ምንድነው የሚሆነው ብዬ ሳስብ ሳሰላስልና ሳጠና እንዴ ሚዲያ ይለላቸዋሉ ዩቲዩብ ይለላቸዋሉ እንዴት ነው ወንጌል የሚደርሳቸው? የነሳ ጥሪ ነው ይሄ የመጨረሻው የእግዚአብሔር ርህራሄ በታላቁ መከራ መካከል የእግዚአብሔር የነሳ ጥሪ የማዳን ጥሪ ነው። በዚህ ሰዓት ብዙዎች መዳን አለባቸው በሁሉም የዓለም ክፍሎች። እና አንዳንዶች እንደውም ለዛ ሲባል አስቀድመው ይህ የመንግስት ወንጌል በስፍራ ሁሉ ይሰበካል ስለሚል በስፍራ ሁሉ የሚሰበክ አሁን የትኛው ስልጣና ላይ ነው? የዛሬ 15 ቀን ኮምበልቻ ላይ ያሰለጥን ነበር። ለዛ ስልጣና ሲባል የሰራሁት ያገኘው አሰስመንት አለ። 3.2 ቢሊዮን የዓለማችን ሰው ነው በአሁኑ ሰዓት ለሚዲያ ግንኙነት ያለው እና 46 ሰርቾ ነበር 46 ወይ 48% ነው 8 ቢሊዮን ስለሆነ አሁን የዓለም ህዝብ። ስለዚህ እንዴ how about the rest people እንዴት ነው ወንጌል የሚደርሳቸው እነዚህ ሰዎች ኢየሩሳሌም ላይ ብቻ የሚቀሩ ከሆነ? እና በኔ እምነት በጣም ብዙ ሰዎች ይሄ መንግስት ወንጌል በስፍራ ሁሉ ይሰበካል። አንዱ ሳተላይት ነው አው አንዱ ኢንተርኔት ነው ቴሌቪዥን ነው ቴሌፋክስ ነው ቴሌኮንፈረንስ ነው ምናምን ነው። አዎ ግን እነዚህ ሰዎች ናቸው ስለሌሎችስ ነው እነዚህ ናቸው ለዓለም ሁሉ የሚሰብኩት አይደለም ቆ መጽሐፍ ቅዱስ ነው። አዎ ስለነዚህ የተለየ ባህሪና እንቅስቃሴ ይናገራል እንጂ ወንጌል ማሚሰበከው በየቦታው በዚህ ሰዓት በኔ እምነት በዚህ ሰዓት በጣም ብዙ ሰዎች ሰማት ይሆናሉ። በጣም ብዙ ሰዎች እና ከዚህ ሰዓት ጋር ይገናኛል አይገናኝም ባናውቅም ታላቁ መከራ በኢየሱስ ክርስቶስ ትምህርት በዳንኤልም ትምህርት እንደገና የጳውሎስ ትምህርት አለ ሁለተኛ ተሰሎንቄ ምዕራፍ 2 በዚህ ሰዓት ማለት በዚህ 3 አመት ተኩልስ ማለት ነው። አዎ መጥቶ እንደሚነክስ ሁለተኛ ተሰሎንቄ ባኛ አሁን ይሄ እነሱ ወንጌል በማነው ትምህርት በሚናገሩበት 3 አመት ተኩልስ ብዙ ሰው መስዋዕት ይሆናል ብለንም ታምነው? አዎ ብዙ ሰዎች ይሰብካሉ ብዙ ሰዎች መከራ ይሆናል ብዙ ሰዎች መከራ ይሆናሉ ሮሜ ላይ ጴጥሮስ ላይ ይናገራል። እና ይሄ የኢየሱስ ክርስቶስ የመጨረሻ ማዳን ሰዎች ሁሉ እስኪድኑ ድረስ እግዚአብሔር እንደታገሰ የሚናገረው የእግዚአብሔርን ፍቅር እምናይበት ጊዜ ነው። እና ለእስራኤላውያን ብቻ አይደለም ካልሆነ እንግዲህ የዓለም ሕዝብ ሁሉ ወንጌል እንዲደርሰው በዛ ሰዓትና ንስሐ እንዲገባ የእግዚአብሔር የመጨረሻ የንስሐ ድል ከሆነ ሰው ሁሉ ኢየሩሳሌም መምጣት አለበት ማለት ነው። ሊመጣ አይችልም። እና አንዳንድ ሰዎች በሚዲያ አይ ነው ከፍተኛ ከበረጅ ይኖራል ከፍተኛ ሽፋን ነው የሚኖረው ይሄ ፌነመና። ስለዚህ በዚህ ብዙ ሰዎች እነዚህ ሁለት ሰዎች ብቻ ሳይሆን በጣም ብዙ ሰዎች ፕሮፌቲካሊ ማይቲሊ በእግዚአብሔር ተቀብተው እግዚአብሔር አነሳስቷቸው እግዚአብሔር አነቃቅቷቸው እግዚአብሔር አብሮት ሰጧቸው ይሰብካሉ። የእግዚአብሔርን እውነት በስልጣን በሙላት ይሰብካሉ ድንቆችና ተአምራትንም ያደርጋሉ። በዮሐንስ ወንጌል ምዕራፍ 15 ዓለም እኔን ስለጠላኝ እናንተን ይጠላል እናንተን ያሳድዳል የሚለው ሐሳብ ራሱ ሙላት የሚያገኝበት ጊዜ ነው። እግዚአብሔር ላንዴና ለመጨረሻ ክንዱን የሚዘረጋ መሆኑን ሮሜ 11 ከአንድ እስከ 9 ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 እና ሁሉ መዳንን ይወርሱ ዘንድ እና እግዚአብሔር በዚህ የመጨረሻ እድል በሁሉም የዓለም ክፍሎች ቅሬታዎችን አስነስቶ የምስራቹን ቃልና የንስሐ ጥሪ ማድረግ ሆነ በእነዚህ ሁለት ሰዎች ስብከት ለመሰበክ ሰው ኢየሩሳሌም መጣት አለበት ማለት ነው። ሊመጣ አይችልም። አሁን ባለው እንኳን እንደው 3.6 ምናምን 40 ምናምን ፐርሰንት የዓለማችን ህዝብ ነው ዴይሊ ኮኔክሽን ያለው። እኔ እዛ ስልጠናዬ ደሴ ላይ የነበረ ስልጠናዬ በመንፈስና በምሪትና በመለየት በዲዘርንመንት መጸለይ የሚል ነው። ለ21 ማላጆች ነው ስልጠና የሰጠውትና ማንን እንሰማለን? እና አብዛኛው ሰው ደግሞ የሚዲያ ተጽኖ ስላለበት ከሚዲያ ይልቅ እግዚአብሔር ለመስማት ምን ያክል እንሰጣለን ለማለት ለዛ ኢሉስትሬሽን ነው ያን ፊገር ያወጣሁት። እና ሪሰንትሊ ጉግል አድርጌ ያገኘሁት 4 ቢሊዮን ህዝብ እንኳን አይሞላ ሚዲያ የሚሰማው። እና ዛሬ ቢሆን እነሱ ሰዎች የሚመጡት 4 ቢሊዮን ሰው ሚዲያ አይሰማም በስሚ ነው የሚሰማው።
ለኢየሱስ ክርስቶስ ደግሞ ለእግዚአብሔር ደግሞ ያው ሳይን ጊዜ ነው የመጨረሻ የነሳ ጊዜ ነው ስለዚህ በሁሉም ስፍራ ሰማዓት ይሆኑ ቅሬታዎች ይነሳሉ በድንቅና በተአምራት ያገለግላሉ በመንፈስ ቅዱስ ኃይልና ስልጣን በልዩ ልዩ ጸጋ ስጦታዎች ያገለግላሉ ይታረዳሉ እግዚአብሔርም ያስነሳቸዋል ይሄን ነው ማመነው ስለዚህ አሁን ያው መስዋዕትነት የሚከፍሉ የሚታረዱ ከሆነ ክርስቲያኖች በተክርስቲያን በመከራው ታልፋለች ማለት ነው አብሶሉትሊ ሁልጊዜም እንደምታውቀው በታላቁ የመከራ የመጨመሪያ ክፍል በሶስት አመት ተኩል ታልፋለች ቤተክርስቲያን የምትነጠቀው በሁለተኛው ሰባት አመት ክፍል ነው አሁን እኮ ሁለተኛው የሚለው ነገር ላይ ነው አሁን ስለይ የእኩሌታ ይላል አው ገባኝ እኩሌታ ይላል አው እኩሌታ ስለሚል እሺ እንትንበል እሺ እንግዲህ ፓስተር መስፍን እዚህ ድረስ መተህ ይሄን ውይይት ስላደረግ በጣም እናመሰግናለን ግን ያው ካንተ ጋር ያለን ውይይት አላለቀም ምክንያቱም በብዙዎቹ አስተያየት ቤተክርስቲያን መከራው ዘመን አያገኛትም በመከራ ዘመን አልተመደበችም የሚልም አስተያየት ስላለ አንተ በግማሹ ነው የምትለው ግማሹ ያው ሰባት አመት የሚለው ላይ ትንሽ ተነጋግረናል ያው መግባባት ላይ ባንደርስም ነገር ግን ቤተክርስቲያን በመከራ ደሞ ዘመን የምታልፍ ከሆነ በመከራው ጊዜ ቤተክርስቲያን ምን መጠበቅ አለባት የሚለውን ለማስረዳት ወደ ማቴዎስ ምዕራፍ 24 ላይ እንመለሳለን በተለይ ደሞ ስለ አስርቱ ቆነጃጅት ምክንያቱም አስርቱ ቆነጃጅት ለብሎ ክርስቶስ ምሳሌ የሰጠው በጣም ወሳኝ ነው እና እዚህ ላይ እንኳን መግባባት አልደረስንም ምክንያቱም ያ በጣም ወሳኝ ምሳሌ ነው ክርስቶስ የተናገረው ነገር ግን ዛሬ መግባባት አልደረስንም በተለይ አንተ በፊት ከነበሩ ሰዎች ጋር መግባባት ላይ አልደረስንም ምክንያቱም አስርቱ ቆነጃጅት እነማን ናቸው ለመንበር ተዘጋባቸው ምን ለማሳየት ነው ክርስቶስ ያን የተናገረው የሚለውን ደግሞ ካንተ ጋር የሚቀጥለው ላይ ቆይታ እናደርግ ይሆናል ለማንኛውም እዚህ ድረስ ለመጣ እዚህ ስላደረግ በጣም እናመሰግናለን ተመልካቻችን የጂኤምኤም ቴሌቪዥን ነጻ መድረክ ዝግጅታችን የዛሬው በዚህ ይዘጋል የሚቀጥለው ሳምንት ደግሞ መልሰን ከፓስተር መስፍን ጋር የምንገናኝ ይሆናል በሚቀጥለው ሳምንት በተለይ እናንተን በየቤታችሁ አስርቱ ቆነጃጅት እነማን ናቸው ክርስቶስ ለምን ያን ተናገረ የሚለውን አጥንታችሁ ጠብቁን ጥያቄ ካላችሁ ደግሞ በጂኤምኤም ቴሌቪዥን የዩቲዩብ አድራሻችን ላይ ገብታችሁ አስተያየት መስጫው ላይ ጻፉልን ሳምንት እንገናኛለን እስከዛ መሰናበታችሁ ተስፋዬ ካሳሁን ነኝ እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን